ሰላም እንዴት ናችሁ? ከዚህ ቀደም በነበረው ቱቶሪያል ስለ ሎጂካል ኦፕሬተሮች እያየን ነበር። የተወሰኑ የቀሩን ሎጂካል ኦፕሬተሮች አሉ። ይሄንን ለመስራት ስቱደንት ቴብል ያስፈልገናል። ስለዚህ እዚህ MySQL Workbench ነው ዛሬ የምንሰራ። ከሶስት ያሉን ዳታቤዞችን እና መጀመሪያ ከዚህ ውስጥ አሁን ኮሌጅ 3 የሚል አለኝ። ስለዚህ ኮሌጅ 4 የሚል ልፍጠር። ከዛ ይሄን የፈጠርኩትን ኮሌጅ 4 የሚለውን ዳታቤዝ ተጠቀማለሁ ማለት ነው። ከዛ እንዳልኳችሁ ምን የሚባል ያስፈልገናል? ስቱደንት የሚባል ቴብል ያስፈልገናል። ስለዚህ ይሄን ከመፍጠራችን በፊት ግን ዲፓርትመንትም ሊያስፈልገን ስለሚችል ጊዜ ከበቃን ስለዚህ መጀመሪያ ዲፓርትመንት እንፍጠር። ዲፓርትመንትን መጀመሪያ የምንፈጥርበት ምክንያት ምንድነው? ዲፓርትመንት ሪፈር የሚደረግ ቴብል ነው። ሪፈር የሚደረገው ቴብል ደግሞ ምን መሆን አለበት? አስቀድሞ መፈጠር አለበት ማለት ነው። ሪፈር የሚያደርገው ቴብል ከመፈጠሩ በፊት ስለዚህ ዲፓርትመንትን ፈጠርኩ። ከዛ ዲፓርትመንትን ማየት ከፈልጋችሁ ይኸውላችሁ ከዛ ከዲፓርትመንት ውስጥ ዳታ ላስገባ። እንዲሁም በተመሳሳይ ዳታ መጀመሪያ ማስገባት ያለብን ሪፈር ከሚደረገው ነው። ከዛ ሪፈር የሚያደርገው ዲፕት አይዲውን ፎሬን ኪያችን ዲፕት አይዲ ነው ከዲፓርትመንት ውስጥ ያለው ማለት ነው። እሱን ደግሞ ስቱደንትን ቴብል አሁን እንፈጥራለን። ክሬት አደረግን ማለት ነው። ከዛ ይሄን የፈጠርነውን ስቱደንት ቴብል ውስጥ ደግሞ ዳታ እናስገባለን ማለት ነው። እንተናረኩት ፖዝ ብላችሁ እዩት ታረዱት የትኛው ኮለመኖችን ለዩዋቸው ማለት ነው። ታረዷቸው ከዚህ በፊት በደንብ አይተናቸዋል እነዚህ ዲፓርትመንት ስቱደንት ኤምፕሎይ የሚባሉትን ቴብሎች ማለት ነው። ከዛ አሁን ይሄን ከፈጠርን ቀጥታ ወደ ስራችን ነው የምንሄድ ማለት ነው። የመጀመሪያው ምንድነው የምንሰራው ስራ እዚህ ጋር እንደሚለን ከሆነ select storage from student where exists storage from student where storage greater than 3.50 ምንድነው where storage GPA ከ3.50 በላይ የሆኑትን ስቱደንቶች ምን አድርግልኝ ኤጃቸውን ዲስፕሌይ አድርግልኝ አለ። ይሄን የሚያደርግ መቼ ነው? መጀመሪያ ቼክ ያደርጋል መኖር አለመኖራቸው። ቼክ ካደረገ በኋላ ኤግዚስት የሚያደርጉ ከሆነ ነው የሚሰራ። ኤግዚስት የሚለው ጠቀሜታ የዚህ ነው። በሌላ ቋንቋዎች ልታውቁ ትችላላችሁ። በፒኤችፒም ልታውቁ ትችላላችሁ። በፒኤችፒ ኢሴት መሰለኝ ብቻ ልክ እንደዛ። ይሄ ደግሞ ኤግዚስት ካለ ምን ትሉልኛለች? ዝም ብላችሁ በቀጥታ ከምትሰሩት እንደዚህ ብላችሁ ኤግዚስት የሚያደርግ ከሆነ ጂፒኤው ከ3.50 በላይ ያላቸው ስቱደንቶች ካሉ ስራ ላይ ነው ማለት ነው እያለው ያለ። ስለዚህ አሁን እዚህ ጋር ምን እናደርጋለን? መጀመሪያ ከስቱደንት የገቡትን ብናውቅ የተሻለ ነው። ስለዚህ ሴሌክት ሳይዙን ልጨምርላችሁ እስከ መጨረሻው። ከዛ ሴሌክት አስትሪክ ፍሮም ስቱደንት እንበልና ከዛ ኤጃቸውን መጀመሪያ ኤክስኪዩት እናድርገው። ከዚህ ጋር እንደምታዩት ስቱደንት ጂፒያቸው 3.50 በላይ የሆኑት ሁለት ተማሪዎች ናቸው። ኤጃቸው ስንት ነው? 30 እና 27 ናቸው ማለት ነው። እሺ ስለዚህ አሁን ጥያቄው ምን ይላል? ሴሌክት ይላል። ሴሌክት ስቱዴጅ ፍሮም ስቱደንት ዌር ስቱደንት ጂፒኤ ግሬተር ዛን 3.50። ስለዚህ ሁለቱን ተማሪዎች 27 እና 30 እድሜ ይወጣል ማለት ነው። የአልማዝ እና የአማራ ማለት ነው። ከዛ አሁን ይሄን ኤክስኪዩት በማድረግበት ጊዜ ኤጃቸው ብቻ ነው የሚወጣ። ግን መጀመሪያ 30 ከዛ 27 ወጣ ማለት ነው። ከዛ ምን ትላላችሁ መሰላችሁ? እንደዚህ ካደረጋችሁ በኋላ አሁን ኤግዚስት ነው ማሳያችሁ። አሁን ኤግዚስት የተጠቀመበት ምንድነው? በሰብ ኩዌሪ ነው። ስለ ሰብ ኩዌሪ ምናይ ምንድነው? ዩኒት ሌሰን 5 ላይ ነው። ይሄ ሰብ ኩዌሪ ይባላል። ይሄኛው ደግሞ አውተር ኩዌሪ ይባላል። ይሄ ቻይልድ ኩዌሪ ይባላል። ይሄ ፓረንት ኩዌሪ ይባላል ማለት ነው። ከዛ አሁን ከላይ ምን ጽፋለን? select storage from student where exist የሚያደርግ ከሆነ እንደገና በተመሳሳይ ኤጁን ሴሌክት አድርግልኝ ይላል ማለት ነው። እዚህ ጋር select storage from student ከዛ exists where ብለን መጻፍ አለብን። ከኤግዚስት ጋር where ነው የምንጠቀም። ከዛ እንደዚህ አድርገን እንደዚህ እናርገና ከዚህ ውስጥ እናስገባለን ማለት ነው። ይሄ ኤግዚስት ማድረጉ መጀመሪያ ቼክ ይደረጋል ከዛ ይሰራል። ቅድም ዝም ብሎ ነበር ይሰራ ቼክ ሳያደርግ፣ አሁን ግን ቼክ ካደረገ በኋላ ይሰራል ማለት ነው። ሌላ ልዩነት የላቸውም፣ ተመሳሳይ ነው ስራቸው። ስለዚህ ስላለ በተመሳሳይ 30 እና 27ን ይቅርታ ይሄኛው ምንድነው ኤግዚስት የሚለው ዋናው ሐሳቡ ምንድነው? እንትን ትሩ ሪተርን ከተደረገ ይሄ ስራ ይሰራል።
እንዲሁም ደግሞ ፎልስ ሪተርን ከተደረገ ደግሞ አይሰራም። ለምሳሌ ከ3.5 በላይ ኖት ኤግዚስትስ ብለው የለም ብለው ከዛ ምን ይሆናል ማለት ነው ኖት ኤግዚስት ከተባለ ምን ይሆናል ከ3.50 በላይ ያላቸው የሉም ማለት ነው። ስለዚህ ከ3.50 በላይ ያላቸው ደግሞ አሉ 30 እድሜ እና ስንት እድሜ 27 እድሜ። ስለዚህ ዲስፕሌይ አይሆንም ማለት ነው፣ አይወጣም። ሌላ ደግሞ ምን አለ ሴሌክት አስትሪክ ፍሮም ስቱደንት ዌር ስቱዴጅ ኦል ሴሌክት ስቱዴጅ ፍሮም ስቱደንት ዌር ስቱዴጅ 3.50። አሁን እዚህ ጋር ኤጆችን እንዳለ ማለት ነው 27 እና 30 አሉ እና ሁለቱንም የሚበልጥ ስቱዴጅ አለው ከስቱደንት ካለ ይሄን ስራልኝ፣ ከሌለ ግን አሰራልኝ ነው። ስለዚህ ስለሌለ ምን ይሆናል ምንም አይሰራም ማለት ነው። እዚህ ጋር ለምሳሌ ሴሌክት አስትሪክ ፍሮም ስቱደንት ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ችን ወደ አስትሪክ እንቀየራት። አስትሪክ ፍሮም ስቱደንት ዌር ስቱዴጅ ግሬተር ዛን ኦል ብለን እችን ራሷን ኮፒ ማድረግ ነው የሚጠበቅብን። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ከዛ አሁን ምንድነው እያልን ያለ ከ27 እና ከ30 የሚበልጥ አለ ወይ? እንደ ድንገት ሆኖ ደግሞ ትልቆቹ እነሱ ናቸው። አሁን ሴሌክት ፍሮም ስቱደንት ብለው እና ኤክስኪዩት ባደረገው እድሜያቸውን በምታዩበት ጊዜ 30 27 ከፍተኞቹ የመጨረሻዎቹ ከላይ ያሉት ከፍተኞቹ 30 እና 27 ናቸው። እነሱን ደግሞ እንደ ድንገት ጂፒያቸው ደግሞ እንደዚሁም ትልቅ ሆኖ ተገኝቷል፣ ከ3.50 በላይ ሆኖ ተገኝቷል። ስለዚህ ከነሱ የሚበልጥ ሁሉንም ማለትም 27 እና 30 ማለት ነው። ሁሉንም ሲባል ከዚህ ውስጥ ዲስፕሌይ ይሄን እንትን የሚሉት ማለት ነው የሚወጡት ዲስፕሌይ የሚሆኑት 27 እና 30 ከሌሎቹ ስቱዴጅ አያንሱም ማለት ነው። የሚያንሱ ከሆነ እንትን ዲስፕሌይ ይደረግ ነበር፣ ነገር ግን አሁን አያንሱም። ስለዚህ ምንም የሚወጣ አይኖርም ማለት ነው። ኤክስኪዩት እናድርገው። እዚህ ጋር ምንም የሚወጣ አይኖርም። ነገር ግን አሁን ለምሳሌ እዚህ ጋር ምን ይላል? ይሄን ወደ ኤን ይቀየሩ። አንድ እንኳን የሚበልጣቸው ካለ ትሩ ይሆናል። በዚህ ኦል ከተባለ ሁሉም ነው፣ ሁሉንም የሚበልጣቸው ነው። ነገር ግን ኤኒ ካላችሁት ማለት ነው አሁን ለምሳሌ 27 አለ ከነዚህ ውስጥ ዲስፕሌይ የሚሆን እንዲሁም ደግሞ 30 አለ። ከዛ እዚህ ሴሌክት በሚደረግበት ጊዜ እንትኖች ውስጥ ከስቱደንት ቴብል ውስጥ እነሱን የሚበልጣቸው ካለ ለምሳሌ አሁን 27ን ማን ይበልጠዋል? 30 ይበልጠዋል። 30ን ግን ከዚህ ውስጥ ያለው አሁን 27 እና 30 ነው። 27ን 30 ይበልጠዋል። ነገር ግን 30ን የሚበልጥ የለም። ስለዚህ 27 ብቻ እድሜ ያለው ሰውዬ ዲስፕሌይ ይሆናል። አይዲው 101 የሆነ መሰለኝ። አይዲው 101 የሆነ አማረ ስንት ነው እድሜው? 30 ነው። 27ን ስለሚበልጠው ኤኒ ስለተባለ ወጣ ማለት ነው። ከዛ ይሄን ካየን አሁን ስለ SQL Aggregate Functions ወይም Group Functions እናያለን። Group Functions are built-in SQL functions. Built-in functions ናቸው። They operate on groups of rows and return one value for the entire group. አንድ ቫልዩ ነው የሚመልሱ እና ደግሞ ለግሩፕ ኦፍ ሮስ ነው የምንጠቀማቸው ማለት ነው። They return a single value using values in a table column. These functions are count, max, mean, average, sum የመሳሰሉት ናቸው። ከዛ SQL Aggregate Group Functions count የሚለው returns the number of rows in a table that satisfies the condition. count የሚለው የሚቆጥርልን ነው። sum የሚለው ደግሞ ድምራቸውን የሚሰራልን ነው። average የሚለው ደግሞ average የሚሰራልን ነው። max የሚለው ደግሞ ማክሲመሙን ዲስፕሌይ የሚያደርግልን ነው። min የሚለው ደግሞ ሚኒመሙን የሚሰራልን ነው። ከዛ አሁን እዚህ ጋር if you want to get the total number of students in all of the departments the query would take the form ከዲፓርትመንት ውስጥ ያሉትን በአጠቃላይ ሰዓታችን አልቋል እያለ ነው። አግሪጌት ፋንክሽን ጨርሰን ይበቃናል። ካውንት ማድረግ ከፈለገ if you want to get the total number of students in all the departments the query would take the form ከሁሉም ዲፓርትመንት ነው የሆነ ዲፓርትመንት ስፔሲፋይ አላደረገ። ስለዚህ አስተሪክ ብለን ካውንት በምንልበት ጊዜ በአጠቃላይ የስቱደንቶችን ቶታል ነምበር ይነግረናል ማለት ነው። ስለዚህ እዚህ ጋር ሴሌክት ካውንት ብዬ ከዛ አስተሪክ ብል ፍሮም ስቱደንት ከስቱደንት ቴብል ውስጥ ያሉትን ሮዎች በአጠቃላይ ቆጥሮ ይነግረኛል ማለት ነው። 6 አለኝ። ከፈለኩ እዚህ ጋር ምን ማለት ይችላል? አስ ብዬ ስቱድ ነምበር ማለት ይችላል ማለት ነው። ስለዚህ አሁን እዚህ ጋር የኮለመኑ ስም ምን ይሆናል? ስቱድ ነምበር ይሆናል። ከካውንት አስተሪክ ይቀየርና ማለት ነው። እዚህ ጋር እንደምታዩት ስቱድ ነምበር 6 አለኝ ማለት ነው።
ሌላ if you want to get the number of students in a particular department the query would be እዚህ ጋር ደግሞ where condition ተጠቀም ዲፓርትመንት አይዲያቸው አንድ ይሆን ወይም ደግሞ ኮምፒውተር ሳይንስ ስቱደንት ተማሪ የሆኑትን ቆጠረልኝ አለ። አሁን እዚህ ጋር ከመቆጠራችን በፊት ምን እናደርግ መሰላችሁ? select from student እንበልና እዚህ ጋር ፔስት እናድርገው እቺን እናጥፋት። ከዛ እዚህ ጋር ሴሚኮሎን እናድርግ ይሄን ኤክስኪዩት እናድርገው። ከዛ እዚህ ጋር እንደምታዩት ዲፓርትመንት አይዲ ዋን ያለ አንድ አለ ሁለት አለ ሶስት አለ ሶስት ተማሪዎች አሉ። ትንሽ አሁን ዳታ ስለሆነ በእጄ ቆጠርኩት። ነገር ግን በጣም ብዙ ዳታ ሊሆን ስለሚችል ነው ይሄ እነዚህ ፋንክሽኖች አግሪጌት ፋንክሽኖች ወይም ግሩፕ ፋንክሽኖች ጠቃሚ ሆነው የሚገኙ ማለት ነው። ከዛ እዚህ ጋር ሴሌክት ብዬ ካውንት ብዬ አስትሪክ from student ማለት ስቱደንት where ብዬ where ስቱድ አይዲ ኩል የሆነ ዲፕት አይዲ ቅርታ ዲፓርትመንት አይዲያቸው አንድ ይሆን ወይም ዲፓርትመንታቸው ማን የሆነ ኮምፒውተር ሳይንስ የሆነ ተማሪዎችን ብዛታቸውን ቆጠረልኝ። ከዛ እዚህ ጋር ምን ማለት ይችላል ከፈለኩ as ብዬ number of ብዬ comp እስቱ የኮለመኑ ስም ወደዚህ መቀየር ይችላል ማለት ነው። እቺን ከታች ላድርግላችሁ። ስለዚህ ዲፓርትመንት አይዲያቸው አንድ የሆኑትን ቆጥሮ ኮለመኑን ደግሞ number of comp stud ይላል ማለት ነው። ኤክስኪዩት እናድርገው። ከዛ እዚህ ጋር እንደምታዩት number of comp stud ብሎ ሶስት ተማሪዎች ከኮምፒውተር ሳይንስ ተማሪ እንደሆኑ አሳየኝ ማለት ነው። ሌላ ደግሞ to get the total salary given out to the employees ማለት ነው። ቶታል ሳላሪ ማግኘት ከፈለጋችሁ ደግሞ እዚህ ጋር ኤምፕሎይ የሚባል ቴብል ከላይ እንትን ብያለሁ። ስለ ቴብል እንዴት እንደምፈጥር ምናምን በደንብ ስላየን ነው ከዚህ በኋላ ዝም ብዬ ክሬት ቴብል እና ዳታውንም ዝም ብዬ ማስገባበት። እዚህ ጋር ኤምፕሎይ የሚባል ቴብል አለ እዩት ተረዱት ቀላል ነው ፈጠርኩ። ከዛ ከሱ ውስጥ ደግሞ ዳታ አስገባው ማለት ነው። እንደምታዩት መጨረሻ ላይ ያለው ምንድነው እዚህ ጋር እንደምታዩት 2800 3000 3400 2500 2200 እነዚህ ሳላሪዎች ናቸው። የነዚህን እንትን ከፈለኩ ማለት ነው ሰማቸውን ቶታል ሰማቸውን ከፈለኩ ሴሌክት እና ሴሌክት ከዛ እንትን ሰም ብዬ ኢምፕ ሳላሪ ላለው ኢምፕ ሳላሪ ፍሮም ኤምፕሎይ ማለት ነው። እንደዚህ በምልበት ጊዜ ከኤምፕሎይ ውስጥ ያሉትን በአጠቃላይ ሮዎች ማለት ነው የነሱን ሳላሪ ምን ያደርግልኛል ይደምርልኛል። ከዛ ዲስፕሌይ ያደርግልኛል ማለት ነው። እዚህ ጋር እንደምታዩት 13900 አለ ማለት ነው። ሌላ እዚህ ጋር ደግሞ to get the average of student GPA የተማሪዎችን GPA አቨሬጅ ማግኘት ከፈለኩ ደግሞ ምን አደርጋለሁ ሴሌክት ከዛ ኤቪጅል የሚለውን አግሪጌት ፋንክሽን እንጠቀምና ከዛ ስቱድ GPA እላለሁ ማለት ነው። ሶስት ቴብሎች አሉና አሁን ስቱደንት ቴብል አለን ኤምፕሎይ ቴብል አለን ዲፓርትመንት ቴብል አለን። አሁን እኔ ስቱደንት ቴብል ውስጥ GPAቸውን በአጠቃላይ የጂፒኤዎችን አቨሬጅ ነው መስራት የፈለኩ ማለት ነው። GPA በምልበት ጊዜ ፍሮም ስቱደንት በምልበት ጊዜ አቨሬጃቸውን ይሰራልኛል ማለት ነው። ኤክስኪዩት እናድርገው 3.42500 ይላል። እንዲሁ ደግሞ ሚን እና ማክስንም እንደዚህ በተመሳሳይ መስራት ይችላልው። ኮንትሮል ፕላስ ቪ ይሄን ወደ ሚን በቀየረው ሚኒመም ስቱደንት GPA ያለውን ተማሪ ዲስፕሌይ እንትን GPAውን ዲስፕሌይ ያደርግልኛል 3.00። ሌላ ደግሞ ማክስም መስራት ይችላል። ማክሲመም GPA ያለው 3.750 ነው 3.75 ነው። እሱን ዲስፕሌይ ያደርግልኛል ይሄው እዚህ ጋር እንደምታዩት። ሌላ ደግሞ ምን ማድረግ እንችላለን change the students of GPA to 3.67 where whose GPA is less than the average of GPA of the students ከአቨሬጅ GPA ማለትም ከ3.42500 በታች የሆነ GPA ያላቸው ማለት ነው እነሱም GPAቸውን ማሳደግ ወደ ስንት ወደ 3.67 ማሳደግ ማለት ነው። ስለዚህ ምን አደረገ አፕዴት ስቱደንት አለ set stud GPA equal 3.67 where stud GPA less than select average stud GPA from student ከስቱደንት GPA አቨሬጁን ሴሌክት አደረገው እሱን ከማን ጋር ኮምፔር አደረገው ከGPA ካላቸው GPA ጋር ኮምፔር አደረገው አንሰው ከተገኙ ሴት ያደርጋቸዋል ወደ ስንት ስቱድ GPAቸውን ከነበራቸው ወደ 3.67 ነገር ግን ይሄ በMySQL አይሰራም በSQL ግን ይሰራል። ስለዚህ በSQL ይሄን አሳያችኋለሁ ማለት ነው። አሁን እዚህ ጋር እየሰራንበት ያለ ነው ማለት ነው። ምን ይባላል 18 ይባላል ኩዌሪው። ስለዚህ ከእንትን ውስጥ እንግባና MySQL ማይክሮሶፍት SQL ሰርቨር ገብተን ኮኔክት እናድርግና ከዛ እዚህ ጋር ኦፕን ብለን ፋይል ብለን
ከዛ ስንተኛው ነው 18ኛው ነው። ከዛ እዚህ ጋር ኮሌጅ ፎርም ይላልን መሰለኝ ኮሌጅ ፎርም ይላልን። ስለዚህ ምን እናደርጋለን መሰላችሁ ኮሌጅ ስንት ነው ይላልን ኮሌጅ 6 የለንም። ስለዚህ ኮሌጅ 6 የሚል ዳታቤዝ እንፍጠር። ይለያያል እዚህ ጋር የምትፈጥሩትና እዛ ጋር የምትፈጥሩት ዳታቤዝ ይለያያል። MySQL እና SQL የተለያየ ቦታ ነው የሚቀመጡ። ስለዚህ ክሬት ዳታቤዝ ኮሌጅ 6 የሚል ፈጠርኩ። ከዛ ይሄን ኮሌጅ 6 ልጠቀመው ተጠቀምኩት። ከዛ በኋላ መጨረሻ ላይ እንትን ይሄ አሁን መስራት የምፈልግ የማንን ብቻ ነው ስቱደንት ነው። ስለዚህ ስቱደንትን ብቻ ነው የምፈጥር ማለት ነው፣ የሌሎችን አልፈጥርም። ስለዚህ እዚህ ጋር ስቱደንት ቴብልን ብቻ ነው የምፈልግ። ስለዚህ ሪፈረንስ ስለሚያደርገው ዲፓርትመንትንም መፍጠር አለብኝ። ሪፈር ስለሚያደርገው መጀመሪያ ዲፓርትመንትን ፈጠርኩት። ከዛ ስቱደንትን ደግሞ ልፍጠረው። ያው አልጠቀምበትም ዲፓርትመንትን፣ ግን ከማስተካከለው ዝም ብዬ በፈጥረው ይሻላል ብዬ ነው ጊዜ እንዳይወስድ። ከዛ ስቱደንት ከተፈጠረ አሁን አፕዴት የሚለውን እዚህ ጋር አፕዴት አደርጋለሁ ማለት ነው። አፕዴት ሊሚቴሽን ስላለው ነው MySQL። እንዲሁም ደግሞ SQLም አንዳንድ የማይሰራቸው ነገሮች አሉ ማለት ይቅርታ SQL ሳይሆን የሚባል SQL ሰርቨር የማይሰራቸው አንዳንድ አሉ፣ MySQLም ይሰራቸው አሉ። አሁን ሾው ዳታቤዝ ከዛ የለም። እዚህ ጋር ደግሞ አፕዴት ማድረጋችሁን በMySQL በዚህ ግን ትችላላችሁ ማለት ነው። በSQL ሰርቨር ስቱደንት ሴት stud gpa እኩል ይሆናል 3.67 where stud gpa less than ከማን ሲያንስ ነው ከአቬሬጁ ሲያንስ። አቬሬጅ ደግሞ እንደ ድንገት እዚህ ጋር ሰርተናል። ስለዚህ እቺን ነው ኮፒ ማድረግ የሚጠበቅብን፣ ጻፍ አይጠበቅብን። ከዛ እንደዚህ እናርጋት፣ ሳይዙን ትንሽ እንቀንሰው። እዚህ ጋር እንደምታዩት ከስቱደንት ቴብል ውስጥ ማለት ነው ጂፒኦን 3.67 አድርገልኝ። ምን ከሆነ ጂፒኦ ከምን ካነሰ ከአቬሬጁ ካነሰ ማለት ነው። ስለዚህ ከአቬሬጁ ያነሱትን መጀመሪያ ማየት ስላለብን ሴሌክት ፍሮም ስቱደንት እንበል። እቺን ኮፒ እናርጋት፣ ኮንትሮል ፕላስ ቪ እና ያሉትን መጀመሪያ እንያቸው ከመቀየራችን በፊት። እሺ ከዛ እዚህ ጋር ጂፒያቸው ከ3.42 የሚያንሱ ለምሳሌ ማን አለ 3.30 አለ፣ 3.00 አለ፣ 3.25 አለ። ስለዚህ እነዚህ ወደ ምን ይቀየራሉ? ወደ 3.6 ምናምን ይቀየራሉ። ስለዚህ እንያቸው ወደ 3.67 ይቀየራሉ። እሺ ከዛ አሁን ይሄን ኤክስኪዩት በማድረግበት ጊዜ እንየው ስህተት መኖርና ለመኖሩን ስሬሮስ አፌክትድ አለኝ። ምክንያቱም 3 ተማሪዎች ብቻ ናቸው ጂፒያቸው ከ3.42 የሚያንሱ፣ እነሱ አሁን ወደ 3.67 ተቀይሯል። እሱንም ለማየት ሴሌክት ፍሮም ስቱደንት በምንልበት ጊዜ ኤክስኪዩት በምናደርግበት ጊዜ ተቀይረው እናገኛቸዋለን። እዚህ ጋር እንደምታዩት ወደ 3.67 ወደ 3.67 ተቀይሯል ማለት ነው። ይሄን ካየን ስለ ሌሎቹ አሉ SQL ስቴት ክሎዞች አሉ ሌሎች የምናያቸው በሚቀጥለው እናያቸዋለን። ስለአዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረግ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወሉን ምልክት ተጫኑት። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም ሁኑ።